አስተያየት አይደለም አመለካከት አይደለም የሚሰራው ፍጹም የሆነ አምላክ አንድ ጊዜ በዚህ በይሁዳ አመልክት ላይ ተጽፏል ፍጽማ ለቅዱሳን ስለተሰጠች ሃይማኖት ተጋደሉ በተባሉት መሰረት ያቺ ፍጽምት የተባለችዋ ህግ አላት ስርዓት አላት ቀኖና አላት ዶግማ አላት በዶግማ ዙሪያ የሚነጋገር ሰው ስብሰባውም አጭር ነው አይከፋፈልም አሁን ዶግማውን ይዘው እናስከብር የሚሉ አባቶች አሉ ዶግማቸው ሆዳቸው ዘራቸው የሆነባቸው ለፖለቲካ የሚሰሩ አሉ ስለዚህ የሁለት ክፍል ግጥሚያ ነው ሶስተኛው ደግሞ ልክ አየር አጋንንት ይመስል ደንዝዞ የተቀመጠ ነው ሳጥናኤል መጀመሪያ ከሰማይ ከቅዱሳን መላእክት ተዋክቶ እኔ አምላክ ነኝ ያለ ጊዜ አዎ አምላክ ነህ ብለው የሰገዱለት አሉ አይደለህም ብለው የተዋጉለት አሉ ነው ወይስ አይደለምም ሳይሉ ፈዘው ያሉ አሉ ስለዚህ ሶስት ክፍል ነው ቅዱሳን አሉ የተወረወሩ አሉ ደንዝዘው የቀሩ አሉ እንዲሁ የኤጲስቆጶሳት ጥቆማ ተቀባይ ኮሚቴ እንዲመርጡ የተገፉት ለፖለቲካ የተሸነፉት ናቸው ይሄን ያረጉት ይያስባል ይመስለኛል ይሄ ነው መከራ ያመጣባቸው ህጉን አስደቀው ቢሆን ኖሮ ህጉ ላይ ስለሚቆሙ መለያየቱ ይቀር ነበር እነ ሽመልስ አብዲሳ ኦፊስ መሄድ ያስፈልጋቸው ፕራይም ሚኒስተር ኦፊስ መሄድ ያስፈልጋቸው መጥራት ነው የሚያስፈልጋቸው እጅግ ነው የሚያሳፍረው ቤተክርስቲያንን በየአማንያንና በዘረኞች ደጅ ማንከራተት የቤተክርስቲያን ምስሎች ናቸውና አባቶቻችንና ايه ውጤቱ የመከፋፈልና መታዘዝ መጀመር ነው የሚቀጥለው ውጤት ግን አደገኛ ነው አይ እኔ ቋንቋ እንዳውም ቋንቋ አይደለም መፈልገው እንደ ጀርመን ክርስትና ንጹህ የጀርመን ዘር የሚባለው ከአባቱ ስለናቱ አንድ አይነት ብሔር እስከ አያቱ የሆነ ሰው ነው እንዲህ ነው ብሎ ተዛ ሰጡ ነው የሚባለው አሁን በሚዲያ እንደምንሰማው ይሄ ሆኖ ከሆነ የጀርመን ክርስትና አይሁድንና ሌላውን ዘር ለማጥፋት እንደተዘጋጀው ዘር የማጥፋት ዝግጅት ምልክት ነው አሁን ከሚካሄደው በላይ እንደገና በስፋት ዘር የማጥፋት ነው ይሄ ነገር ኮሚቴው የሰራው ስራ ይሄን ሁሉ በር ይዘጋ ነበር በሩን የከፈቱት ያለ ህግ ኮሚቴ ያቋቋሙ ሰዎች ናቸው ኦሮሞ መጥላት የሚለው የኦሮሞ ህዝብ አይደለም ያለው ትጠሉኛላችሁ አላለም የኦሮሞ ህዝብ ያለው ማን ነው ኦሮሞማ የሚባል አዲስ እምነት ልክ እንደ ጀርመን ክርስቲያኒቲ ፈጥሮ አባገዳውንም መጅሊሱንም ሲኖዶሱንም የሐሰት አድርጎ ራሱ አምላክ ሆኖ መመለክ የፈለገ ኦሮሞማ የሚባል እምነትና የዛ ነገስታት ናቸው ይሄንን የሚያሰራጭ ይሄ ለ50 አመት የተካሄደ ነው ኦሮሞን የሚጠላ አማራን የሚያነክስ የሚባል ነገርም የለም የሚጠሉት ኤሊቶቹ ናቸው ለምን ጠሉ በአድዋ ያሸነፈን ኦርቶዶክስ ሳይነት ነው ከዛም በላይ ደግሞ አማራ የሚባል ሚኒሊክን እንግዲህ አማራ አርገው ስለሚያስቡ እሱ ነው ያስተባበረብን እሱ ደግሞ ሴንትራሊ ጠንካራ ኦርቶዶክስ ነው እንዴ ኤርትራም ኦርቶዶክስ ነው ትግራይም ኦርቶዶክስ ነው ሸዋ ኦሮሞ ወለጋ ኦሮሞ ኦርቶዶክስ ነው 61% ነበር እኮ በ1980 የወለጋ ኦርቶዶክስ አርደው አሳደው ገለው አስጨንቀው ሃይማኖት አስቀይረው ዲሞግራፊ እየቀየሩ ያሉት ተናሽልን ተከብራችሁ የህብረዱ አድማጮች በወቅታዊ የቤተክርስቲያን ጉዳይ ላይ እንድንወያይ መምህር ፋንታውን ዋቄን ጋብዘናቸዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መምህርና ጸሐፊ ናቸው እንግዲህ ለህብረዱ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም መምህር ፋንታውን ዋቄ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መምህርና ጸሐፊነት እንግዲህ ቤተክርስቲያኒቷን ለመጠበቅ ትውልዱን ለመቅረጽ የቤተክርስቲያን ህጋዊ ተቋምነት ተጠብቆ እንዲቀጥል በተለያዩ ጊዜያት እንግዲህ የሚያደርጓቸው ንግግሮች ውይይቶች ላይ ሁሉ ደጋግመው ለማሳሰብ ሀገር ላይ የሚያመጣውን አደጋ ለማሳየት በተደጋጋሚ ሞክራሉ እንግዲህ ከዛሬ አመት በፊት ጭምር ለቤተ መንግስቱ ሰዎች በማለት ከላይ ከጠቅላይ ሚኒስትሩ ጀምሮ እስከ ቀበሌ ድረስ ያለው አመራር በሀገር ላይ ያላቸውን ስልጣንና ኃላፊነት በአግባቡ እንዴት መጠቀም እንዳለባቸው ቤተክርስቲያንና በመንግስት መካከል ያለውን ልዩነት በአግባቡ እስካልተጠበቀና ይሄም በሰላም እስካልሄደ ድረስ ቤተክርስቲያን ላይ የሚደረገው ጫናና ጥቃትን በተመለከተ በተለያዩ ጊዜ በአባቶች ላይ በመመናን ላይ በቤተክርስቲያን ላይ የሚደረጉ ጥቃቶችን እንግዲህ በአደባባይ በተደራጀ መንገድ ድርጊቱን በመቃወም እንዲታረም በማሳሰብ ይታወቃሉ። ዛሬም ባለው ወቅታዊ ቅዱስ ሲኖዶስ ስብሰባ ላይ በአገዛዙ በተለይ በመንግስት በኩል እየተደረጉ ያሉ ጫናዎች ከአገር ቤት በተለያዩ ደረጃዎች ስንዘግብ ቆይተናል። እነዚህና ሌሎች መሰረታዊ ወቅታዊ ጉዳዮችን አንስተን እንድንወያይ ዛሬ ጋብዘናቸዋል። ከርቀት እንግዲህ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን መምህር ፋንታውን ዋቄ እንደምን ሰነበቱ?
እግዚአብሔር ይመስገን ሰላም ናችሁ እንደምን አላችሁ አሜን እግዚአብሔር ይመስገን እንግዲህ ያው በብዛት በማለው ዓለም በሚገኙ ኢትዮጵያን ለኦርቶዶክስ እምነት ተከታዮች ብቻ ሳይሆን ኢትዮጵያን በአጠቃላይ በተለያዩ ባገኛቸው መድረኮች ሁሉ ስለ ሀገሮ ስለ ወገኖ የሚያደርጓቸው አስተዋጽኦዎች ስለ ትውልዱ የሚያደርጉት ጭንቀት ቤተክርስቲያን ላይ እየደረሰ ያለው መከራ በተመለከተ በተደጋጋሚ ያነሳሉ ምናልባት እሱን በተመለከተ ወደ ኋላ አልሄድም በአሁኑ ወቅት እንግዲህ ቅዱስ ሲኖዶስ ስብሰባ ላይ ነው በተለይ በነገው ዕለት ሰኞ የኤጲስቆጶሳት ሹመትን በተመለከተ የጀመረው አጀንዳ ላይ ውይይት ይቀጥላል ተብሏል ያን ተከትሎ እንግዲህ በቤተክርስቲያን አባቶች ላይ የተደረጉ ያሉ ጫናዎች አሉ ከጉባኤው ከመጀመርም ከጉባኤው ከተጀመረም በኋላ የሚደረጉ ጫናዎች አሉና ምናልባት ይሄን ተከትሎ አሁን በቤተክርስቲያን ላይ ያለው ጫና ውጤት ወይም አሁን ያለው ሁኔታ ምን ይመስላል እርሶ ባለው መረጃ እሺ እግዚአብሔር ይስጥልኝ እንግዲህ እንደምታውቁት ኢትዮጵያ ውስጥ ያሉ ሚዲያዎች ለህዝብ ሳይሆን የሚያገለግሉት ሁልጊዜ ለገዢ ቡድን ነው የሚያገለግሉት እና ስለ ቤተክርስቲያን እና ስለ እውነት ስለ ህዝብ እና ስለ ሰውነት የምንናገርበት ቦታ ጠቧል ስለ ቡድን ስለ ዘር እና ስለ ትርክት ስለ ቂም እና ስለ ጥላቻ ብቻ ነው እንዲወራ የሚፈቀደው እኛ ሀገር ስለ አንድነት ስለ ፍቅር አይፈቀድም ያን እድል ስለፈጠራችሁ እግዚአብሔር ይስጥልን እንግዲህ ጥያቄው እንዳልከው የኤጲስቆጶሳት ሲመትን በሚመለከት በአባቶች ላይ የሚደረገው ፖለቲካዊ ጫና ውጤቱ ምን ይሆናል ምን እየሆነ ነው የሚል ይመስለኛል ጥያቄው በትክክል ከተረዳሁት እንግዲህ የተለያዩ ውጤቶች አሉት በእርግጥ የራሳችን ስንፍና ጋራ ተያይዞ የሚመጡ ውጤቶችም አሉ ባለማስተዋልም እንደገና በመዘናጋትም የሚመጡ ውጤቶች አሉ አንደኛው ውጤት ከልጅነታቸው ወደዚህ ስመት ለመምጣት በእውነት በክርስቶስ አምነው ታምነው በትክክለኛ መንገድ ሳይሆን ፖለቲካው የወደፊት አባቶች ይሆኑናል ብሎ ይሄ ነፃ አውጪዎቹና ዘረኞቹ ቀደም ሲል ከልጅነታቸው እየመለመሉ በየገዳማቱ ያሳደጓቸው ማደጎች አሉ እነሱ ሾልከው ምናልባት ወደ ቤተክርስቲያን ስርዓት የገቡ ይመስላል ብቻ ሳይሆን ውጤቱ እንዳያችሁ ጥር 14 ቀን ጫካ ሄደው ሲሽዋሽዋሙስና 2000 ዓመት የኖረውን የሐዋርያት ስርዓት ለመናድ ድፍረት ያላቸው ሰዎች በቅዱስ ሲኖዶስ አባልነት እንደሚኖሩ ምልክት አይተናል እንግዲህ እዚህ አይነት ድፍረት የሚገኘው ከሁለት መንገድ ነው አንደኛ እምነቱን በትክክል አለማወቅ ነው ሁለተኛው እምነቱን አለማመን ነው ሁለቱ አለማመንና አለማወቅ ደፋር ያደርጋል ድፍረቱ ደግሞ የሚመጣው ከሆድ ሌላ አገር ከሆድ ሌላ ጌታ ከምድር ሌላ ሀገር እንዳናውቅ ስለሚያደነቁረን የድንቁርና ውጤት ነው ሰው ሰፈር ውስጥ ተሰብስቦ እንደ ሐዋርያት ተሹም ያለው ብሎ የሚኮራራበት ዘመን የተፈጠረው ቆይቷል ይሄ ጫናው እነዚህን እንደ መሳሪያ ይጠቀማቸዋል የውስጥ ድክመትን እስከ እንደ መሳሪያ ስለሚጠቀም ውጤቱ ምን ይሆናል ምን እየሆነ ነው ያየን ያለ ነው አባቶች እንደ መንፈስ ቅዱስ ለመንፈስ ቅዱስ እንደሚታዘዝ አንድ ልብ ሆነው አንድ ጉዳይ ላይ መስማማት ተሰኗቸዋል ይሄ አንዱ ውጤት ምክንያቱም አንድ ሰው ፖለቲካ ቢሆን ኖሮ የተለያዩ ርዕዮተ ዓለም ስለምንከተል እንከራከራለን ይሄ ሊበራሊዝም ይሻለኛል ይሄ ካፒታሊዝም ይሻለኛል ይሄ ኮሚኒዝም ይሻለኛል ወይንም እዛ ውስጥ ራሱ ክፍልፋዮች ይኖራሉ በእግዚአብሔር ህግ እና በእግዚአብሔር ቤት ግን አስተያየት አይደለም አመለካከት አይደለም የሚሰራው ፍጹም የሆነ አምላክ አንድ ጊዜ በዚህ በይሁዳ መልእክት ላይ ተጽፏል ፈጽማ ለቅዱሳን ስለተሰጠች ሃይማኖት ተጋደሉ በተባሉት መሰረት ያቺ ፍጽምት የተባለችዋ ህግ አላት ስርዓት አላት ቀኖና አላት ዶግማ አላት በዶግማ ዙሪያ የሚነጋገር ሰው ስብሰባው ማጭር ነው አይከፋፈልም አሁን ዶግማውን ይዘው እናስከብር የሚሉ አባቶች አሉ ዶግማቸው ሆዳቸው ዘራቸው የሆነባቸው ለፖለቲካ የሚሰሩ አሉ ስለዚህ የሁለት ክፍል ግጥሚያ ነው ሶስተኛው ደግሞ ልክ አየር አጋንንት ይመስል ደንዝዞ የተቀመጠ ነው ሳጥናኤል መጀመሪያ ከሰማይ ከቅዱሳን መላእክት ተዋክቶ እኔ አምላክ ነኝ ያለ ጊዜ አዎ አምላክ ነህ ብለው የሰገዱለት አሉ አይደለህም ብለው የተዋጉለት አሉ ነው ወይስ አይደለምም ሳይሉ ፈዘው ያሉ አሉ ስለዚህ ሶስት ክፍል ነው ቅዱሳን አሉ የተወረወሩ አሉ ደንዝዘው የቀሩ አሉ እዚህ አሁን ሲኖዶስ ያየነው እሱ ነው ፈጽሞ እነ ሚካኤልን የመሰሉ አሉ እነ ቅዱስ ሚካኤልን እነ ገብርኤልን የመሰሉ አሉ ለፖለቲካ የሰገዱ አሉ ለፖለቲካና ለዘረኝነት ለወዳቸውና ለምቾት የሚሰግዱ አሉ ፈዘው የቀሩ ጊዜውን አይተን ወደሚያደላው ብለው የሚዘፍኑ ደግሞ ያሉ ይመስላል እንደምንሰማው መረጃ ሲወጣ ስለዚህ ውጤቱ መከፋፈል ነው ለምን ከዶግማውና
قانونا يوت أستهات مقبل سلجمرو أستهات مقبل جمرو بهجو ألسد ليو تشاتشو ليك أنتو صرتوا يسطوا تشون هج سأصدقو ناو كوميتي ماكو أقوام يمكروا سلزي دخمتو وستال إيه مكفافل من ألبات وندموش هتوشنا ليلو تليك أوتيا يازدغا جولا تشو مرمرو سأصدقو إنديهو يا إبسكوبوسات كوماتا كباي كوميتي إندي مرتو يتجفوت لبوليتيكات شن نفوت ناتشو هنيارغوت يا سبحان يمسلينيا إيه نو مكرايا متاباتشو هجون أصد ولكن يقولون ان الناس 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 يقولون ክርስቲያን በኩል በቤተክርስቲያን ልጆች በኩል ቅዱስ ሲኖዶስ በሚያቀው መንገድ ተጠንቶ የቀረበ ጥናት አለ ያ ወደ ጎን የተደረገበትና አሁን ያለውን የፖለቲካ ፍላጎት ጫና እንግዲህ በህገወጥ መንገድ ጥር 14 ቀን የተሾሙት ኤጲስቆጶሳት እንዲካተቱ ናቶ ሽመልስ አብዲሳ በቀጥታ ጠቅላይ ሚኒስትሩን በዛም በኩል ያደረጓቸው ያሉ ጫናዎች አሉ አባቶች ላይ በአካልም በተለያየ ደረጃም የሚደረጉ ጫናዎች ማስፈራሪያዎች ያሉበት አለ ከኛ ጋር አይደሉም የሚባሉ አባቶች ላይ የትረስ መሄድ እንደሚፈልጉ ገልጿቸው ነገሮች አሉ እጅግ የሚያሳፍራል አንዳንዱ ነገር እዚህ አምጥቶ ለመጥቀስና አሁን ባለው ሁኔታ ውስጥ ይሄ ተቋቋመ የሚባለው ኮሚቴ ካለ ምናልባት የኤጲስቆጶሳት ሹመቱ ይሄን ኮሚቴ መሰረት አድርጎ ከሆነ የቤተ መንግስቱን ወይም ስልጣን ላይ ያሉት ሰዎች የሚያቀርቡትን ፍላጎት የሚያሳካ ነው የሚሆነው ይሄ ለቤተ ክርስቲያን ይጠቅማል ወይ ዛሬም እንግዲህ የተለያዩ የቤተ ክርስቲያን ማህበራት በጋራ ያወጧቸው መግለጫዎች አሉ ያነሷቸው አራት ነጥቦች አሉ እንደው ከዚህ ጀምሮ ይሄ ኮሚቴ ምናልባት ኃላፊነቱን በዛ መንገድ የመንግስትን ፍላጎት ወይም ጆችን ፍላጎት ለማሳካት ላይሄድ የሚችልበት እድል አለ ያሁን በሚነግሩኝ መንገድ ኮሚቴው እኮ ቀደም ብሎ ይሄ ጫና ከመምጣቱ በፊት ህገ ቤተክርስቲያንን ከፍትሐ ነገስቱ ከዲድስቅልያውና ከአዋሪያት ከትውፊት አጥንቶ ከዚህ በፊት የነበሩትን ሁሉ አይቶ አገናዝቦ ሌላ ሶስተኛ ወገን በሂደቱ ስጣልቃ እንዳይገባ እንኳን ኤጲስቆጶሳት ጥቆማ ቀርቶ ጥቆማ የሚቀበል ኮሚቴ አመራረጡ ራሱ ኦርቶዶክሳዊ እንዲሆን ለምሳሌ መእመን አለ ሰንበት ትብርት አለ ገዳማውያን አሉ ጳጳሳት አሉ ካህናት አሉ ከነዚህ ሁሉ የተውጣጣ ይሆናል ሲውጣጣ ደግሞ አባላት የሚሆኑት ሰዎች ራሳቸው ልክ ጳጳስ እንደሚመርጥ ሰው በቤተክርስቲያን ጸንተው የሚኖሩ ለቤተክርስቲያን የሚቆሙ ከዘረኝነት ነፃ የሆኑ ለእውነት ብቻ የሚኖሩ መሆናቸው ተረጋግጦ የኮሚቴው ንጽህና ታይቶ ነው እነሱ ያስጠቆሙትም ታማኒነት የሚያገኙት ከዛ በኋላ ሌላ ሂደት አለና ኮሚቴው ነፃ ነው ከዚህ ነፃ ላይሆን የሚችለው የኮሚቴ የሰራውን ነገር አላየም የሚለው ክፍል ነው የሚያስጠረጥረው አዎ ለምን ህግ ተሸሸ ትእዛዝ ለመቀበል ነው በስልክ ለመስራት ነው ለምንድን ነው የተጻፈ ህግ የተፈራው የሚለው አጠራጣሪ ነው ከሱ ስላልጀመሩ እንዳውም ውስብስብ ሆነባቸው ከሱ ጀምረው ቢሆን ኖሮ ይሄ መግቢያው ይጠፋ ነበር ህገ ቤተክርስቲያን ስለሚሆን አንድ ያጸደቁት አባቶች ፊርማ ያሳረፉበትን ህግ ይዘው በዚህ መሰረት ነው የምንመርጠው ይላሉ እንጂ አይ እኔ ቋንቋ እንዳውም ቋንቋ አይደለም የምፈልገው እንደ ጀርመን ክርስትና ንጹህ የጀርመን ዘር የሚባለው ከአባቱ ስለናቱ አንድ አይነት ብሔር እስከ አያቱ የሆነ ሰው ነው እንዲህ ነው ብሎ ትዛዝ ሰጡ ነው የሚባለው አሁን በሚዲያ እንደምንሰማው ይሄ ሆኖ ከሆነ የጀርመን ክርስትና አይሁድንና ሌላውን ዘር ለማጥፋት እንደተዘጋጀውን ዘር የማጥፋት ዝግጅት ምልክት ነው አሁን ከሚካሄደው በላይ እንደገና በስፋት ዘር የማጥፋት ነው ይሄ ነገር ኮሚቴው የሰራው ስራ ይሄን ሁሉ በር ይዘጋ ነበር በሩን የከፈቱት ያለ ህግ ኮሚቴ ያቋቋሙ ሰዎች ናቸው ምናልባት አሁን ባለው ሁኔታ ውስጥ ቤተክርስቲያን ያለባት አደጋ እንግዲህ በግልጽ እየታየ ነው ምናልባት አንድ ጊዜ እንደው አንድ ብሔርን የመጥላት አንድ ቋንቋን የመጥላት ወይም አንድ ብሔርን ለማንገስ አንድ ቋንቋን ለማንገስ የሚደረግ እንቅስቃሴ ነው ስለዚህ የቤተክርስቲያን መሰረታዊ መንፈሳዊ ጉዳዮች የመፈጸም ያለ መፈጸም የቤተክርስቲያን ህልውና የመጠበቅ ያለ መጠበቅ የምእመናኑን አንድነት የመጠበቅ ያለ መጠበቅ እንግዲህ ባለፉት 5 አመታት ቤተክርስቲያን ላይ ምእመናን ላይ ምን ሲደርስ እንደነበር በየደረጃው እንግዲህ ህዝቡም ያቃል እናንተም ስታደርጓቸው የነበሩ ትግሎች አሉ በተደራጀ መንገድ ሁኔታው እንዲቆም በተደጋጋሚ የምታደርጉ ጥረቶች አሉና አሁን የሚደረገው ነገር ምናልባት የኦሮሞ ብሔርን ከመጥላት የኦሮሞኛ ቋንቋን ከመጥላት አድርገው ለማሸማቀቅ የሚሞክሩ አሉ በሌላ በኩል ደግሞ የአማራና አማርኛ ቋንቋን ለማንገስ የሚደረግ እንቅስቃሴ አድርገው ለማሳየት የሚሞክሩ ወገኖች አሉና በርሶ አረዳድ አሁን ባለው ተጨባጭ ሁኔታ ውስጥ ቤተክርስቲያን ላይ ያለው አደጋ እንደው አንድ ነጠላ ፍላጎትን ለማሳካት የሚደረግና በተቃራኒ እየቀረቡ ያሉ እናንተን ጨምሮ እንግዲህ ያሳሰባችሁ ይሄ ለቤተክርስቲያንም ለሀገርም አደጋ ነው የምትሉ
የሚሉት ጉዳይ በርግጥ አንድ ብሔር አንድ ቋንቋን ከመጥላት የሚነሳ ነው? አብቱሽ እንዲህ አይነት ውይይቶች ምን ይሆናሉ መሰለ መጀመሪያ ትርክት ይሰራና ትርክቱ በብዙ ሚዲያና በብዙ ሐሰተኛ ምሁራን ይሰራጭና ሰዎች ማመን ይጀምራሉ። ከዛ እኔና አንተ አይነት ሰው እነሱ ኦሬዲ ባነጠፉት መድረክ ላይ ወይንም በፈጠሩት ናሬሽንና ትርክት ውስጥ እንድንወያይ ፍሬም እንደረጋለን። አሁን የጠየቀው ጥያቄ ለበነሱ አውድ ውስጥ እንድንወያይ ያስገደደን ነው አይደለም? በመጀመሪያ ደረጃ ኦሮሞ መጥላት የሚለው የኦሮሞ ህዝብ አይደለም ያለው። ትጠሉኛላችሁ አላለም የኦሮሞ ህዝብ። ያለው ማን ነው? ኦሮሞማ የሚባል አዲስ እምነት ልክ እንደ ጀርመን ክርስቲያኒቲ ፈጥሮ አባገዳውንም መጅሊሱንም ሲኖዶሱንም የሐሰት አድርጎ ራሱ አምላክ ሆኖ መመለክ የፈለገ ኦሮሞማ የሚባል እምነትና የዛ ነገስታት ናቸው ይሄንን የሚያሰራጩ። ይሄ ለ50 ዓመት የተካሄደ ነው። ምክንያቱም የዚህ የአድዋ ቁስለኞች ቅኝ ገዢዎቹ ያሳደጓቸው ሀገር በቀል የጠላት ማህደር የሆኑ ባለድግሪዎች የፈጠሩት እንጂ ህዝቡ የፈጠረው አይደለም። ኦሮሞን የሚጠላ አማራን የሚያነክስ የሚባል ነገርም የለም። ስለዚህ ሚዲያውንም ትምህርት ቤቱንም መጽሐፍቱንም የያዙ ሰዎች ጽፈው ሰውን አሳምነው ጥላቻውን ህይወት እንዲዘራ አድርገው ጠበንጃ አስታጥቀው በአንድ ዓመት 1 ሚሊዮን ሰው የሚያሳርዱት ምሁራን ተብዬዎቹ የጠላት ማህደሮች ናቸው። ስለዚህ በዚህ አውድ ውስጥ ስንነጋገር ያሳስቱናል። የኦሮሞ የሚጠላ አማራ የሚጠላ የሚባል ነገር የለም። የሚጠሉት ኤሊቶቹ ናቸው። ለምን ጠሉ? በአድዋ ያሸነፈን ኦርቶዶክሳዊነት ነው። ከዛም በላይ ደግሞ አማራ የሚባል ሚኒሊክን እንግዲህ አማራ አድርገው ስለሚያስቡ እሱ ነው ያስተባበረብን። እሱ ደግሞ ሴንትራሊ ጠንካራ ኦርቶዶክስ ነው። እንዴ ኤርትራም ኦርቶዶክስ ነው፣ ትግራይም ኦርቶዶክስ ነው፣ ሸዋ ኦሮሞ ወለጋ ኦሮሞ ኦርቶዶክስ ነው። 61% ነበር እኮ በ1980 የወለጋ ኦርቶዶክስ። አርደው አሳደው ገለው አስጨንቀው ሃይማኖት አስቀይረው ዲሞግራፊ እየቀየሩ ያሉት ይሄ የዋትና የኦነግ ፕላን እኮ ነው። ገና ሲገቡ አይደለ ከአሶሳ ሆስፒታል መጀመሩት እኮ ማረድ ኢትዮጵያን ገና ሳይዙ ዘር መርጠው ከሆስፒታል አልጋ ላይ ሰው ዘር በሽተኛ መሃል ዘር መርጦ ይገላል። በኢትዮጵያ እኮ ዘር የለም፣ ሰው ሁሉ አንድ አይነት ነው። ፖለቲካ ሰራሽ ዘር ማለት ነው። ቋንቋ የራሱ ክል አይደለም እና ጠል የሚባል የለም። ግን በትርክት ተፈጥሯል፣ የሚገል ሰው ተፈጥሯል። አሁን ህይወት ዘርቷል። በእነሱ አውድ እንዳያጫውቱን እኛ ከነሱ ውጪ ነው መነጋገር ያለብን። ኦርቶዶክሳዊነት ክርስቶሳዊነት። ክርስቶስ ብሔረሰብ አይደለም፣ አምላክ የአዳም ፈጣሪ ነው። ሁላችንም አዳማውያን። በኢትዮጵያ ስንገኝ ደግሞ ኢትዮጵያ ዜጎች ነን። ስለ ጎሳ ስናወራ ደግሞ ተቀላቅለን ብለን ይኖር ባንቀላቀልስ? ከስላሴ በጥምቀት እስከተወለድን ድረስ ተቀላቀልን፣ ተጋባን፣ አልተጋባን? እኔ እንዳውም ተጋብተናል ተቀላቅለናል የሚሉ ደካማ መከራከሪያ ነው። አዳማዊ ኢትዮጵያዊና ክርስቶሳዊ መሆናችን፣ ከክርስቲያን ውጭ የሆነ እስልምና ወደ ፕሮቴስታንት ስንሄድ ደግሞ ሰውና ኢትዮጵያዊ መሆናችን ያገናኘናል። እና ምንም መጋባት ሁሉ አያስፈልግም። በእነሱ ሜዳ ነው የሚያጫውቱን እነዚህ አናሳዎች። አሳንሰው እኛንም አስተሳሰባችንን ከክርስቶስ ልዕልና አውርደው ያዋርዱናል። እና ሰው ሲናገር ለአማርኛ ቋንቋ ነው። እኔ አፋን ኦሮሞ ትንዱበት አፋን ኦሮሞ ቤታ ሀብታሙ አፋን ኦሮሞ ዱበቹ ቤክታ ኦሮምኛ መናገር ትችላለህ? አልችልም አጋጣሚ። ታዲያ እኔ የራሴ ቋንቋ ልጠላ እችላለሁ? የራሴን ቤተሰብ ልጠላ እችላለሁ? ልጠላ አልችልም። እኔ አያቴን በሰይፍ ለሁለት ከፍለው የገደሉት ኦሮሞ ነች፣ ኦርቶዶክስ ስለሆነች ነው። ውሸት ነው። ቋንቋም አይደለም ኦሮሞም አይደለም። አማራ በእርግጥ ድርብ ቦታ አለበት። ፈረንጆቹ ይጠሉታል፣ ኦርቶዶክሳዊነቱን ይጠላሉ፣ አማራነቱን ይጠላሉ። የነዛ ማህደሮች ሁለት ጊዜ ይገሉታል። ኦሮሞም ከሆንክ ግን ትሞታለ። ሻሸመኔ እኮ የመጀመሪያው ዙር እልቂት 88% አካባቢ ኦሮሞ ነው ያለቀው። ሰላሌ የሸዋ ቱለማ ኦርቶዶክስ ኢትዮጵያዊነት ስላለው ኦርቶዶክሳዊነት ስላለው። ይሄ ግን በነፍጠኛ እንዲነገርና ኦሮሞ እንዳይነቃ ነው በብሔር የሚነገረው። ይህንን ነው ቤተክርስቲያን አምጥቶ ሲኖዶስ ውስጥ ለዶግማና ለቀኖና የሚከራከሩ አባቶችን አንተ እከሌ ጠል ነው ብለው ሊያሸማቅቁ፣ ከዛ ከቤተ መንግስት በተቀበሉት መመሪያ መሰረት ሊያሸማቅቁ የሚሞክሩት እና በእነሱ አውድ አውርደው አዋርደው እንድንወያይ ያደርጉናል። አፍራለሁ እኔ የብሔረሰብ ስም ስጠራ አንዳንዴ ያሳፍረኛል። ምክንያቱም እኔ ጥምቀት ልኝ እኔ ሰው ነኝ፣ ባልጠበቅም ሰው። ያ እኮ ብሔርና ጎሳ ማህበራዊ ፍጡር ነው እንጂ ሰማያዊ እግዚአብሔራዊ ፍጡር አይደለም፣ ማህበራዊ ነው። ስንዋለድ በቋንቋ ተግባብተን ባህል ፈጥረን በአንድ አካባቢ ስንኖር ከሌላው የተለየ ምልክቶች አሉ። እነዚ ምልክቶች ግን ዜግነት አይነሱንም፣ ሰማያዊነት አይነሱንም፣ በተለይ ክርስትናን አይነሱን። ትላልቅ ወጥተን ትናንሹ ላይ ለምንድን ነው ጊዜያችንን ያጠፋ ነው? ንዑስ ማንነት ላይ ሀሪያ ምንድን ነው ይሄ ኦቨራርኪ ጠቅላይ ማንነት እያለን ሰብአዊነት ኢትዮጵያዊነት የሚባል እያለን ወደ ኦርቶዶክስ ስንመጣ ደግሞ ክርስትና እያለን እንዴት ወርደን ነው ኦሮሞ አማራና ትግሬ የተባባል ነው? ቤታችን ውስጥ ያሉ ሰዎች ለፖለቲካው ስለተገዙ ነው። እኛን ልጆቻቸውን ዘሮቻችን እንዲካፈሉ ስለፈቀዱ ነው። ምቾታቸውን
ወንድ ሎታችን የተከዝም ስላል ደርግ መጥቶ እግዚአብሔር የለም ሲል አለ ብሎ የተከራከረሶ የለም ሰሜንና ማከላዊ ኢትዮጵያ ነፃ ውጪ ነን ብሎ ጫካ ሲገባ ኦርቶዶክስ እንዳትከተለው ሰው ከሰው ነፃ አይወጣ ሰው ከሰው ተዋህዶ ነው የሚኖረው ብሎ ያወገዘ የለም እንደዚህ እንጀሮ በየጫካው ሲገባ የኛን የጥምቀት ልጆች ተካፍለውን በዘር አሁን ደግሞ በድሮን ሲፈጅ ሲገል ታገልቷል ሰራዊት ተጠቅሞ ሰው ሲያጠፋ አትግደል ብሎ የሚያወግዝ ሰው የለም ወዳጄ ውስጣችን ችግር አለ ለምን የውጭው ነፍሶብናል እና እዚህ አደጋ ላይ ነው ያለው ከውስጥም ከውጭም ነው የውጭው ጥቃት የበለጠ የውስጥ ድካም ነው የሚያስፈራው በጣም ያስፈራል አባታችን እንግዲህ በተለይ ባለፈው በተክርስቲያን ላይ በጠቅላይ ሚኒስትሩ በቀጥታ ጣልቃ ገብነት ያው ሰው መቼም በአደባባይ በአንድ በኩል በዛ ደረጃ ጠቅላይ ሚኒስትሩ የተጋለጡበት ቀደም ሲል እንደው በሽፍንፍን ሰው ወለም ዘለም ሲል የነበረውን ማንነታቸው ትክክለኛ በተክርስቲያን ላይ ያላቸው አቋምና ፍላጎት ምን እንደሆነ በግልጽ ያሳየበት ሚኒስትሮቻቸውን ያስፈራሩበት እርምጃን ተከትሎ በቤተክርስቲያን አባቶች በኩልም በመመናን በኩል የነበረ አንድነት ነበር ያ አንድነት እንግዲህ በአገዛዙ በኩል የፈጠረው ፍርሃት አለ ያ መጋቢት 5 ቀን ተጠርቶ የነበረ ሰልፍ ደግሞ እንዲቀር የተደረገበትና በኋላ በሽምግልና ስም ነገሩን ለማለዘብ የተሄደበት መንገድ እንደ ትልቅ ስህተት የሚቆጠር ነገር አለ በአሁን ወቅት እንግዲህ አባቶችን ለስርዓቱ ፍላጎት ማደር የሚፈልጉ አባቶች አሉ የስርዓቱን ፍላጎት ደግሞ ካላሳካችሁ እናጠፋችኋለን እናሰድዳችኋለን ህይወታችሁ እንዲጠፋ ማትፈልጉ ከሆነ ቶሎ ሮጣችሁ ገዳም እንገባለን ብላችሁ በይፋ ተናገሩ ሚል የተለያየ አንዳንድ በማነታቸው ሳቢያ ቀደም ሲል እንዳሉት እንግዲህ ሰዎች መቼም ከሀገራችን አልፎ ኢየሩሳሌም ሊሳለሙ የሚሄዱት ከሀገራችን አልፎ መካ ሊሳለሙ የሚሄዱት የክርስትናና እስልምና አመነት ተከታዮች ያለውን አንድነት ነው እንግዲህ ዓለም አቀፋዊነት ነው አሁን ዛሬ በጎጥ በእንትን ለመከፋፈል የሚደረገው ነገር አለና ከዛ ባሻገር አሁን እየተደረገ ያለው ነገር የአባቶችን አንድነትም የመመናን አንድነትም መጋቢት 5 ቀን ሰላማዊ ሰልፍ እንዲ ቀርመ ደረጉና ጠቅላይ ሚኒስትሩ በዛ ደረጃ ለቤተክርስቲያን ያላቸውን ጥላቻ በዛ ደረጃ ለቤተክርስቲያን አስተዳደር ምን ያህል ለማጥፋት ለመክፈል ያላቸው ፍላጎት በግልጽ በታየበት ሁኔታ ውስጥ እንዴት ተዘናክተው ወደዛ ሽምግልና ገቡ ብለው አንዳንዶች መለስ ብለው ያነሳሉና ምናልባት እሱ ይሆን ስተቱ አሁን አባቶቻችን የአባቶቻችን ኳሊቲ እግዚአብሔራዊ ጠባይ አንዳንዶቹ ለቁማርተኞች አመች ሆነ ራሱ ሌባ ያልሆነ ሰው መጠርጠር አይችልም ብዙ ጊዜ አባቶቻችን ይኸውላችሁ ሰው በዚህ በፈረንጆቹ ጂን ምናምን እያሉ ያወራሉ ይሄ የደምና የጂን እንደሚባለው የዝርያ ነገር ዘረመል እንደሚባለው ታሪክም ዘረመል አለው ኢትዮጵያውያን ኦርቶዶክሳውያን ዘረመላቸው የ5000 ዓመት እምነት ነው ፔሪያርኪ ያምናሉ ተዋረድ ያምናሉ ቤተ መንግስት ያምናሉ ይሄ ደግሞ ሰማያዊ ስርዓት ነው አምላክ አለ ሊቀ መላእክት አለ ሌሎች መላእክቶች አሉ ልክ በዛ ስርዓት ስላለን ይሄ ውስጣችን አለ እኛ ቤተ መንግስት ቁጭ ብሎ ሰው ቁማር ይጫወታል ብለን ለመገመት እንቸገራለን ባህል ላይ ጂናችን ስለሌለ ታሪካዊ ጂናችን የለም ይሄ ኢትዮጵያዊ ታሪካዊ ጂን ውስጥ የሌለ ነገር መምጣት የጀመረው በግርማሜና በመንግስቱ ነዋይ ነው ሄራርኪ መረሸል ለምሳሌ ቤተ መንግስቱ ተብስበ ውጪ ተመረው መተው ማለት ቀጥሎ እግዚአብሔር የለም ብሎ እንደ ኢሃፓ እንደ ህዋት እንደ ሻቢያ እንደ ምናምን እንደ ወያኔ እንደ ማን ነው ስሙ ይሄ ኦነግ በሚስጥር ተደራይቶ የራሳን ሄራርኪ መውጋት ከውጪ የመጣ ነው የኛ አይደለም አባቶች ደግሞ በቤተ እግዚአብሔርና በገዳም ስለሚኖሩ ያ የብዙ ሺህ ዘመን በገልቦና በገጎሪት ከዛ በአዲስ ውስጣቸው የበቀለው ነገር አማኝነት ነው እግዚአብሔር እንደሚያምኑት ልጆቻቸውን ያምናሉ በተለይ ዲግሪ አለን ንግግር ስናደርግ ሲያዩ ዶክተር ነገር መምራት የሚችል ስለሚመስላቸው ስህተት እንኳን ስንሰራ ሆነ ብለን ቁማር አይመስላቸው ተሳስተን ይመስላቸዋል የሚያልፍ ይመስላቸዋል ፖሊሲ ስርዓትና ርዕዮት መሆኑን አያውቁም ያምናሉ እንደገና የበለጠ ጉዳት ይመጣሉ ይሉና የአሁኑን ጉዳት ተሸክመው ለመለማመጥ ይሄዳሉ የጠላትን ጠባይ ይሄ ጠላት በመለማመጥ የሚያልፍ አይደለም በመሸነፍ ብቻ የሚያልፍ ነው ሂትለር ሰው ማጥፋት የቆመው የተባበሩት የሩሲያ የምዕራባውያን አንድነት ሲያስቆሙት ብቻ ነው ዘረኝነት ይቅርታ አያውቅም ካልተሸነፈ አይቆምም ዘር ያጠፋል አባቶቻችን ይሄን መገንዘብ አቃታቸው ይሄን ብዙ ዘመን ነገርናቸው አይሰሙም አያምኑ ለምን ፔሪያርኪ ያምናሉ ልጆቻቸው ምንም የማያውቁ ይመስሏቸዋል ይሄ ነገር ናዚዝም ነው ካል 2 አመት አልፎኛል እኔ በሚዲያ ስናገር የዘር ማጥፋት ሂደት ነው እንደ በላይነቱን ዘረኛ ወደ ቤት አትመልሱት የሚሰማ የለም ዲፕሎማቲክ መሆን ተጀመረ በዚህ የተነሳ እዚህ ደርሰናል እና ማስፈራራት ማሰደድ መግደል የሚለው ነገር ለክርስቲያን የሚያስጨንቅ አይደለም ይሄ ለዓለማውያን ከምድር ሌላ ሀገር ለሌላቸው ከሆድ ሌላ ጌታ ለሌላቸው በዚሁ ምድር ለሚኖሩ ሰዎች ሞት ስለሚፈሩ ይሄን ፈርተው
ቀኖና እግዚአብሔርን ዶግማ እግዚአብሔርን ቀይሮ እድሜያቸውን ለማስረዘም ከፈለጉ ዘላለማዊ ከእግዚአብሔር መለየት ያጋጥማቸዋልና ምንድነው መለስ ምንድነው ቢል መንገዱን ጨርቅ ያርግላቸው እንደሚለው ወደ ሲኦል መንገዱን ጨርቅ ያርግላቸው አስፈራሩኝ ብለው ዶግማ የሚቀይሩ ሆነ። ታዲያ ገድለ ጊዮርጊስን ገድለ መርቆሪዮስን የቅዱሳን የናትናቴዎስን የዮሐንስ አፈወርቅ የነዲዮስቆሮስን ህይወት በመጽሐፍና በትምህርት ብቻ ሳይሆን በተግባር ነው የሚያስፈልገው። በአሁኑ ጊዜ አላውያን ጸረ ክርስትና ጸረ ነባር ባህል ጸረ ኢትዮጵያዊነት ስልጣን ይይዟል። ይህን አውቀው አባቶች ልጆቻቸውን ትንሽም ቢሆን ሳይደበቁ የሚባሉትን እያጋለጡና የተናገሩ ልጆቻቸው መልሰው ማስተባበርና ዘረኝነትን ማሸነፍ አለባቸው። ለዘረኝነት ከሰገዱ አጠገባቸው የሚቆም ሰው የለም። ጠላት ይበረታባቸዋል። በነፍስም በስጋም መከራ ያገኛቸዋል። መምህር ፋንታውን ምናልባት እንደ ማጠቃለያ አሁን ባለው ሁኔታ ውስጥ እንግዲህ ያሉት አደጋዎች አሉ። በአንድ በኩል አንዳንድ ወገኖች ምን ይህን ያህል ምን አስጨነቃቸው የቤተ ክርስቲያኒቱን ስርዓት ከማፍረስ የቤተ ክርስቲያኒቱን በዚህ ደረጃ ለመጉዳት ከመንቀሳቀስ ሲልክ ፍላጎታቸው ምንድን ነው? ለምንድን ነው ቤተክርስቲያኒቱን የማይተውት የሚል የዋ ጥያቄ የሚያነሱ ወገኖች አሉ። በአንድ በኩል ይሄ የሚደረገው እርምጃ አሁን ያለው ስልጣን ላይ ያሉት ሰዎች ፍላጎት የሚሳካ ከሆነ መጪው ጊዜ ምን ይመስላል ለቤተክርስቲያንና ለእምነቱ ተከታዮች? ክርስትና በጣም እውነተኛ መሆን ትጀምራለች። በመንጋነት በማስመሰል እልል እያልን የኖርንበት ጊዜ ይቀርና እውነተኛው የሰማዕትነት ዘመን ይጀመራል። ስለዚህ ክርስቶስ እጅግ ያው ብርሃኑን የሚልክበት ዘመን ይሆናል ብዬ ነው የማስበው። ቀልዱን እናቆማለን። እውነተኛ አባቶችና ለድሎትና ለምቾት ደግሞ የመነኮሱት ይለዩበታል። ይሄ ፈተና ይለዩበታል። የተግበሰበሰው የእኛ አይነቱ ሰነፍ ስጋውን ለማዳን ሲሮጥ ገደል ገብቶ ይሞታል። ሰማዕትም አይሆንም ማለት ነው። ለእውነት አይመሰክር። ፊት ለፊት ቆመው ለክርስቶስ መስክረው የሚያልፉ ብዙ ሰማዕታት እናገኛለን። ቅድም እንዳልኩት የናዚ ጄኖሳይድ የቆመው ናዚና የናዚ ተቋማትና አስተምሮ ሲሸነፍ ነው። በቤተክርስቲያን ላይ የተቃጣው የዘረኞች ጥቃት የሚቆመው የዘረኞች መዋቅርና የዘረኞች አስተምሮ ሲጋለጥ ነው። የሐሰት ትርክ ሲጋለጥ፣ አባቶች ሲጸኑ፣ ዘረኞች ሰው የሚገሉበት አፓራትስ ሰዎች ነቅተው መታዘዝ እምቢ ሲሉ ብቻ ነው። ሌላ በመለማመጥ አያበቃም። በሃይማኖት እንዳለምነው ሃይማኖቱን ዘራረገው ደምን በሃይማኖት እንዳንሻገረው እንዳንተወው ሽምግልናን አረከሱት። አባገዳ እያሉ አርቲፊሻል አባገዳ እየፈጠሩ እውነተኛ እየሆነ ራሳቸው እየገደሉ ሽማግሌ ያጠፉ። አሁን ደግሞ የሐሰት መጅሊስ አቋቋሙ። አሁን ደግሞ የሐሰት ሲኖዶስ ሊፈጥሩ። አያችሁ፣ ከዚህ ፊት በሰማዕትነት ብቻ ነው መድኃኒቱ። ክርስቲያኖች፣ እያንዳንዱ ሰው የተጠመቀ ሰው ለሰማዕትነት ነው የተጠመቀው እንጂ አይ ሲኖዶሱ ሲያዘኝ እሰልማለሁ ወይንም ሃይማኖት ቀይራለሁ ወይንም ዘረኛ ሆናለሁ ማለት አይችልም። የክርስቶስን ትእዛዝ ነው የሚቀበለው። አባቶች ተሰሚነት ያላቸው የክርስቶስን መንገድ ሲከተሉ ብቻ ነው። እሱን ተከትለው ይህን ሁሉ ሚሊየን ምዕመናን አንቀሳቅሰው ሐሰትን ማሸነፍ ይችላሉ። አባቶቻችን ነገም ይችላሉ፣ ሳይደባበቁ ይችላሉ። እከሌ እንዲህ ያለን ነው አናረግም፣ ከዚህ ዶግማ፣ ከዚህ አንቀጽ፣ ከዚህ ከፍትሐ ነገሥቱ ይቃረናል ብለው በኦሮምኛ፣ በትግርኛ፣ በአማርኛ፣ በወላይትኛ፣ በሁሉም ቋንቋ ይንገሩን የተባሉትን ከሌላ ቦታ ከምንሰማ ልጆቻችን ይሄ ጸረ ክርስትና ነው እንሞታለን ይበሉን፣ አብረናቸው እንሞታለን። ሐሰተኛዎች ጥቂት ናቸው፣ በጣም ጥቂት። እኛ ሚሊዮኖች። ስለዚህ እውነትን መናገር፣ ሐሰትን ማጋለጥና በክርስቶስ ትምህርት መቆም አባቶቻችን አሸናፊ ያደርጋቸዋል። እነሱ ገዳም ሂዱ ስላሉ አይደለም ገዳም የሚከደው። አባቶች ራሳቸው መዝነው እግዚአብሔር እንደመራቸው ውሳኔ ይወስናሉ። ገዳም ሄደው በአርምሞ መቀመጥ ከፈለጉ መሄድ ይችላሉ። ግን አብይ ስላዘዘ አይደለም። አብይ የሚያዘው ወታደር አለው፣ ጠቅላይ ጦር አዛዥ ነው። ያው አዟል፣ እያደረገ ነው የሚያደርገውን። አሁን ደግሞ የመንፈስ ቅዱስን ቤት ልዘዝ ካለ ለእሱ ከታዘዙ ለመንፈስ ቅዱስ አይታዘዙም እና አባትነታቸው ሊቀር ይችላል ማለት ነው። ይሄ አደገኛ ምርጫ ነው። ይሄ ምርጫ ማድረግ ይችላሉ አባት። ማንም ሰው ወዶ ፈቅዶ ለቤተ ክርስቲያን ለዓለም ሞቻለሁ ለክርስቶስ አገለግላለሁ ብሎ ነው ሰው የመነኮሰው። ያለበለዚያ ምርጫ ከሆነ እንደናቢ ምርጫ ቦርድ ነው ማስመረጥ ያለባቸው። ስለዚህ ሀብታሙ አንተም መተህ እኔም ሄደን መወዳደር እንችላለን በየዘራችን ጵጵስና ማለት ነው። ይሄ የሲኖዶስ ሳይሆን የምርጫ ቦርድ ጉዳይ ነው ማለት ነው። ከአቡነ ማትያስ ይልቅ እነሱ ሄደው ማናገር ያለባቸው በዘር መጵጵስ የፈለጉት በዲሞክራሲ ከሆነ በህገ እግዚአብሔር ካልሆነ ምርጫ ቦርድ ነው። ስለዚህ አቡነ ማትያስን በብርቱካን ይተኩልን። ያ ዲሞክራሲ ነው እንጂ ክርስትና አይደለም፣ ኦርቶዶክሳዊነት አለ። ይሄ የድር ዳኝነት አይደለም፣ ይሄ ሰማያዊ ስርዓት ነው። 2000 ዓመት ክርስቶስ የሰጠን መንገድ ነው። የመንግስተ ሰማያት መግቢያ መንገዳችን እና ይህም መንገድ አፍርሶ ነፍሱን አሳልፎ ለስጋ ኑሮ ብሎ ነፍሱን የሚያባክን ሰው ካለ ድሮም እምነት የለውም። የፈራ ይመለስ እንደተባለው ተመልሰን እንግዲህ አህዛብ እንሆናለን ማለት ነው። ይህን ንብረት እንግዲህ ምርጫው እያንዳንዱ ሰው ነው፣ እግዚአብሔር እንዳስቻለው እና እንዳመለከተው። መምህር ፋንታውን ዋቄ፣ እንግዲህ ወደፊትም እግዚአብሔር በፈቀደ መንገድ አንድ ቀን በሌሎች ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ።
ለሰጡኝ ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ አብትሽ። እግዚአብሔር ይስጣችሁ። አሜን። እንግዲህ ሚዲያዎቹ እየታገዱ ስለሆነ ሌላ መውጫ የለንም። ማብረክሳን ታግዷል። አሁን ኢኦቲሲ ነገር ሊታገድ ይችላል። እናንተ ማልተቻለም እንጂ እዛ መተልና ግድ ሞክራ እና እግዚአብሔር ይስጥልኝ። አሜን። እግዚአብሔር ይስጥልኝ። እንግዲህ ሰላሙን ያሰማን። አሜን አሜን። እግዚአብሔር አው ሰላሙን ያሰማን። ሀገራችንን ሰላም ያድርግልን። አሜን። አባታችን እግዚአብሔር ይስጥልኝ። ክብራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ መስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪ የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጠይቃለን። ዶትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርን ቆይ።